እኔ ስሜ ከማል ቲቤሶ ይባላል። የተወለደ ሸሸመኔ ወረዳ ቆሬ ይባላል። ከዛ የመጣ እዚህ የመጣ ባለሮቤ ነው። ባለሮቤ አና ስናና ወረዳ ስናና እድሜ 15 እድሜ ስራ የሆነ ቀን ስራ ነው የሚሰራው። ከዛ ጧት የሰበሰበ ቦታ ፖሊሶች መጥተው መኪና ይዘው መጥተው ከዛ መጀመሪያ ወደ ሀገር ግቡ ተብሏል። እኔ አልገባኝም። ይገባል ብዬ ቆየው። ከዛ እነሱ መጡ በክላሽ አሰራረው ወደ መሰልጠኛ ይዘው መጣ። ሲመጣ ተሰነጠረ። ወደ ተራራ መጡ። ወደ ተራራ ሲመጣ ጥጥቅን ታጥቆ ክላሽን ይዞ አጃቢ የሻምበል አጃቢ ነው ሆነ። ከዛ ውጊያ ስትሄድ ሻምበል ተመታ። ሻምበል ሲመታ እሱ ሐኪምና ሄደ። እኔ ወደ መቶ አለቃ ቀረ። አሁን መቶ አለቃ አጃቢ ሆነ። ከዛ አሁንም ውጊያ ውስጥ ገባ። ውጊያ ከናንተ ወዳደሮች ውስጥ ማለት ነው። ሲገባ አሁንም ሰውዬ መታ። መቶ አለቃ ማለት ነው። መቶ አለቃ ሲመታ አጃቢ ማለት ከአጃቢ ጋር ሰውዬ ተያዛለ ብዬ ወደ ሰውዬ ስትሄድ ከዛ ጥይት አለፈ። ከኔ ጋር እንደዚህ አለፈ። ሲያለፍ አላማ ወደዚህ ነው ብዬ ዞር ተብሎ ወደ ኋላ ስትሮጥ ልጁ ከኔ ጋር መታ። እዚህ መታ ልጁ ጎትቴ ወደ ሻምበል ተመለሰ። ሲመለስ ልጆቹ የኛ ወታደሮቹ ወደ ኋላ እየመጡ ነው። ከዛ ከልጆቹ የኛ ልጆቹ ወደ ኋላ ልጁ ጎትተ ወደ ተራራ ውስጥ ገፍቶ ከሐኪምና ሰውዬ ጠርቶ ላሳየ። ከዛ ልጁ ታሽጎ ወደ ሕክምና እኔ ከልጁ ጋር ሄደ። ከልጁ ጋር ሲሄድ ሕክምና ሄደ። ከዛ ልጁ ሕክምና ሲደርስ እኔ ከሬሽኑ ጋር ተመለሰ። ሲመለስ የኛ ጋንቶች ክፍለ ጦሮች መጡ። ሲመጣ በቃ ከክፍለ ጦሮቹ ተቀላቀሉና ሲቀላቀል ሬሽን ተይዞ አንድ ቀን አድሬ ወደዚህ መጣ። ወደ ካይቆ ወደዚህ። እሺ ወንድሜ ደደፈው ቲቤስ ይባላል። እኔ አልሞትም አለ እንካን እኔ ጠብቃችኋል። እኔ አልሞትም አለ ጨርሻለሁ። ቲቤስ ጉዬ ሞይ ይባላል። መዲና ጎበና እናቴ ነው። በቃ አልሞትም ቀራ። ዛሬ ደርሻለሁ። እኔ ከወደ ሀገሬ ሲገባ እንፈልጋለን ወደ ሸሸመኔ ማለት ነው። እኔ ከአራተኛ ክፍል ጀምሮ መቆረጥ አልፈልግም። መቀጠል ትፈልጋለን። ቀጥለ መተማር እንፈልጋለን። ሄደ ትማራለህ? አዎ ሄደ ወደ ሀገርን ትማራለህ። ትቀጥላለህ። እሺ ስሜ ዳዊት ሰለሞን ይባላል። ተወለድኩት ሰሜን ወሎ እዚህ መርሳ። እድሜ 16 ነው እና በአብዛኛው ተሰብከንና ተገደን ነው የገባነው ወዲህ ነገር። በግዳጅ ነው በአብዛኛው የገባነው። እናትና አባቴ በ3 አመት ነው የተለያዩት። የ3 አመት ህፃን ልጅ ሳለ እናቴ ለብቻዋ ሻይ ቤት ትሰራለች። አባቴ ታማሚ ነው። ሳምባውንና ጉበቱን እዚህ ታማሚ ነው። ልብ ድካምም አለበት። ያው እኔ አሸዋ ነው እሰራለሁኝ። አባቴንና አከየን አግዛለሁ። የእሱ እናት ነበረች። እሱ እየተጋገዝን ነበር ስንኖር የነበረ። አዛ እንዲሰሞን አሸዋ ስራ ከተማ ምናምን ወታደር እንዲፈሶ ቆየ። የዛን ቀን ነው ግዳጅ ብሎ ያስገቡ። ግዳጅ ብለውና በአብዛኛው አገኟችሁ ደግሞ እናንተን ጥፍር ይነቅላሉ፣ ያርዳሉ፣ ያሰቃያሉ ያሉ አስፈራሩንና ወደዛ ነገር እንድንገባ አስገደዱ።
ገብተን ሰለጠን ልዩ ኃይልና ያረጉን ልዩ ኃይል አረጉን አተመረቅን በኋላ ወደ ጎንደር ወሰዱንና መልሰው ደግሞ ኦነጋራ መጡ ኦነጋራ አዋጉን አዛ ተመለስን ምላሽ ቅያሪ ሲባል ቅያሪ ተብሎ ወጣን ያኔ ቅያሪ ተብሎ ስንመጣ ነው ጓደኛዬ ጋር ጠፍቼ ወደ አገር ቤት ልገባ ስለታስኩ ሲቪል መታወቂያ አሰራሁኝ አዛ ዘመድ ነበር ኢዲሲ ጎሽና ዲያባቴ ይባላል እሱ መታወቂያ ሀሱ ብር ተቀብዬ ነው መታወቂያ ሲቪል መታወቂያ አሰርቼ በቃ ወደ ቤቴ መግባት ነው የምፈልገው ብዬ ወደ ቤቴ ልገባ ስል ጊራና አካባቢ ላይ ነው የታስኩት እሺ ስሜ ዳዊት ሰለሞን ይባላል ተወለድኩት ሰሜን ወሎ እዚህ መርሳም እድሜ 16 ነው እና በአብዛኛው ተሰብከንና ተገደልን ነው የገባነው ወዲህ ነገር በግዳጅ ነው በአብዛኛው የገባነው እናትና አባቴ በ3 አመቴ ነው የተለያዩት የ3 አመት ህፃን ልጅ እናቴ ለብቻዋ ሻይ ቤት ትሰራለች አባቴ ታማሚ ነው ሳምባውንና ጉበቱን እዚህ ታማሚ ነው ልብ ድካምም አለበት ያው እኔ አሸዋን እሰራለሁኝ አባቴንና አከየን አግዛለሁ እሱ እናት ነበረች እሱ እየተጋገዝን ነበር ስንኖር የነበረ አዛ እንዲሰሞን አሸዋ ስራ ከተማ ምናምን ወታደር እንዲፈሶ ቆየ የዛን ቀን ነው ግዳጅ ብሎ ያስገቡ ግዳጅ ብለውና በአብዛኛው አገኟችሁ ደግሞ እናንተን ጥፍር ይነቅላሉ ያርዳሉ ያሰቃያሉ ያሉ አስፈራሩንና ወደዛ ነገር እንድንገባ አስገደዱ ገብተን ሰለጠን ልዩ ኃይልና ያረጉን ልዩ ኃይል አረጉን አተመረቅን በኋላ ወደ ጎንደር ወሰዱንና መልሰው ደግሞ ኦነጋራ መጡ ኦነጋራ አዋጉን አዛ ተመለስን ምላሽ ቅያሪ ሲባል ቅያሪ ተብሎ ወጣን ያኔ ቅያሪ ተብሎ ስንመጣ ነው ጓደኛዬ ጋር ጠፍቼ ወደ አገር ቤት ልገባ ስለታስኩ ሲቪል መታወቂያ አሰራሁኝ አዛ ዘመድ ነበር ኢዲሲ ጎሽና ዲያባቴ ይባላል እሱ መታወቂያ ሀሱ ብር ተቀብዬ ነው መታወቂያ ሲቪል መታወቂያ አሰርቼ በቃ ወደ ቤቴ መግባት ነው የምፈልገው ብዬ ወደ ቤቴ ልገባ ስል ጊራና አካባቢ ላይ ነው የታስኩት አላየሁም ግን በስልክ ቤተሰብ ጋር እንደዋወል ነበር ቤተሰብ ጋር ስደዋወል ምንም አይነኩም እንኳን አይደለም ሰው እንደዛ ሊያረጉ ቀርቶ እንኳን በሬ ሊነኩ ዶሮ ለራሱ ጠብቀው አስፈረው በየቤቱ ብሮቻቸውን ጥለው ሄደው በየሜዳው እየሰተሩ እያበሉ እየጠበቁ አህያ ጠጡ እያሰሩላቸው ነው እንጂ ምንም የሚነኩን ነገር የለም ሰው ያሰቃዩ ምን አይሉ አይውኛም እስከዛሬ ድረስ አለን ጥፍራችንን አልተነቀለም ነው ምንም ነገር ይሆን ነው የለ እኳል እናንተ ያገኛችሁት እናንተ ጋር ተካፍለን እየበላን እየጠጣን እኔ አሁን የ8ኛ ክፍል ተማሪ ወዲ 8 አልፌ ቆይ እና በአብዛኛው ቤተሰብ ድረስ ነበረ ያው መንገር ላይ ብዙ አሉ የሞቱ ብዙ አሉ በጣም በየሜዳው ወርቀው በቃ የናንተ ዜጎች እንደውም እያነሱ ግማሹን እያነሱ እየቀበሩ ህዝቡ ያነሳም አማራው ህዝብ ያነሳም የናንተ ህዝብ ነው እያነሳ እየቀበረ ያለው አሁን እኛ እናንተ ጋራ በ3 ነው የታስኩት አሁን ቀን 20 ነው እስካሁን እናንተ ጋር ነኝ የተንከባከቡ በቃ ጁንታ አልቀዋል ያሉት 30 ናቸው ጁንታ ማለት ጸር ናቸው በቃ ለኢትዮጵያ ጸር ናቸው እንዲህ ህዝብንም ያሰቃዩ ዜጋ ናቸው ሴትን የሚደፍሩ ዜጋ ናቸው እየተባለ በቃ እንደዛ ነው ሲወራ በአብዛኛው የነበረው አልቀዋል እና እዚች የተወሰኑ ቦታ ነው ያሉት እነሱንም አሁን ስቀዱ ተጨርሳታላችሁ አዛ መቃሌ ድረስ ሄዳችሁ ሁላችሁም መኪና ይዛችሁ ትመለሳላችሁ የተባለ ያው ቤተሰቦቼ እንግዲህ እናቴ ገነ መሐመድ ትባላለች አባቴ ሰለሞን አይተነው ስዩም ይባላል አክስታለይ ብዙ ታደገ ትባላለች አጎታለኝ አበባ አይተነው ስዩም ይባላል እና ያያያችሁኝ ከሆነ ምንም የሆንኩት ነገር የለም አይዟችሁ ምንም ነገር የሆንኩት የለም ጓደኞቼም ያያያችሁ ከሆነ ምንም የሆንኩት ነገር የለም ያው ተማርክ ያለው ግን ምንም የሆንኩት ነገር የለም እየተንከባከቡን ነው ያለው አሁን ይሄ ጦርነቱ ሲፈጸም ወደ ሀገራችን እንመጣለን እንለቀቃለን ቤተሰቦች አይዟችሁ
በቃ ይሄን ነው ማለት እንፈልጋለን። ያመሰግናል። ስሜ ሀብታም ጌጡ ይባላል። ተወልጄ ያደኩ ጎንደር ከተማ ጎንደር አርባያ በለሳይ በከተማ እድሜ 16 ነው። እኔ የገበሬ ልጅ ነኝ። አባቴ ገበሬ ነው፣ ግን ትምህርት እማራለሁ። እዛ ወደ ውትድርና ስንገባ መጀመሪያ ስራ እንዳለ ነበር የተነገረን። ስራ እንዳለ ነው የተነገረን። ከዛ ስንመጣ አመጣው ማሰልጠኛ ጣሉ። ከማሰልጠኛ ሰለጠን በኋላ ወደ ጦርነት ምናምን ተባልን። የሚያመልጥ ሰው ሲመታ ነበር። እዛ ማምለጥ አልቻለም። አመጣው የቻይና ካምፕ ሀዚ እንትን ማለት ነው ሀይቅ። ከዛ ግቡ አሉና ከዛ ስንገባ እንደገባነ ተኩስ ሲከፈት ተውኝ ሮጡ። ከዛ እኔ እጄን ሰጠው ብቻ ቀረች። ከዛ እሺ እናቴ የሸወርቅ አበራ፣ አባቴ ጌጡ ከበደ። በቃ ደህና ነኝ በህይወት አለሁ፣ እጄን ሰጥቻለሁ፣ ደህና ነኝ በህይወት አለሁ፣ አልሞትኩም፣ አታስቡ። ብዙ አይቻለሁ። የሞተም የቆሰለ መዘው ወድቆ የሞተ ወድቋል፣ አልተነሳም፣ መዘው ነው ያለ። የቆሰሉ ግን ሩጫ ቢችሉ አምልጠዋል። የሞተው ግን እዛው ነበር፣ በመንገዱ ላይ ነበር፣ ማንም አላነሳቸውም። እቅዴ በቃ ትምህርቴን መጨረስ ነው። ወደና አባቴ ሄጄ ትምህርቴን መጨረስ ነው። ያየሁትን ሁሉ ለጓደኞቼ መናገር ነው። በቃ ያየሁትን ሁሉ ለጓደኞቼ ተናግሬ እነሱ ወደ ጦርነት ወደ ውትድርና ዓለም እንደገቡ ለማድረግ ነው። እና እኔ እናት አባቴ ጋር ሆኜ ትምህርቴን መጨረስ ነው የምፈልገው። ጦርነት ሲመጣ እኛ ከማን ጋር ነው እንጋጠም ስንል ማሰልጠኛ ጁንታ ነው፣ ጁንታ ጋር ነው የምትዋጉት ምናምን አሉንና ከዛ አልቀዋል፣ አይዟችሁ የላቸውም፣ እናንተ አትዋጉም፣ ካምፕ ነው ቁጭ የምትሉ ምናምን አሉንና ከዛ ማታ መኪና መተው ወሰደን። ከዛ በጨለማ ወሰዱን። አነጋ በኋላ አስገቡን ወደ ውጊያ አስገቡን። ከዛ እነሱ በኋላ ሆኑ፣ እኛ በፊት ሆነን እነሱ ሩጣ አመለጡ። አላየዋቸውም። እኔ ብቻዬን ቀረውና እጄን ሰጠው።